የላሊበላን ግንብ የሰራን የጎንደርን ቤተ መንግስት የሰራን የአክሱምን ሐውልት የሰራን ይሄን የሰራን ይሄን የሰራን እንዴት አድርገን ለምናለን? እንዴት አድርገን ለማኝ ሆነን እስከ መቼ ድረስ ለማኝ እንሆናለን የሚል ቁጭት እስከፈጠረ ድረስ ያ ታሪክ ጠቃሚ ታሪክ ሆኗል። ለመናችንን በአክሱም ሐውልትና በጎንደር ቤተ መንግስት ስዕል ለመሸፈን ካገለገለ ግን ሞታችንን ያቀላጥፋል ያለው። ይሄ ብሔራዊ ክብር እና ኩራት እንደ ግሎባላይዜሽን እንደ መልካም አስተዳደር እንደ ሌላው ሁሉ ከሰርቫይቫል አንግል ነው የምናየው። በዚህ መልኩ ስናየው ይሄ አሁን ያለው ኩራት ኮት አንኮት ኩራት የቆየ ኩራት ነው ለነገሩ በግለሰብ ደረጃም የሚንጸባረቅ እናቶች ምን ያረጋሉ? አሮጌ ልብስ የቆሸሸ ልብስ ወላ ጎደል ድርጅት የሆነ ልብስ ከስር ያረጉና ወደ ቤተ ክርስቲያን ሲሄዱ ከላይ የታጠበውን ንጹህን ያስቀምጣል። ለመታየት ነው አደባባይ ላይ በጠላት በተቀናቃኝ አይን እንዴት አርጌ ደሃ ሆኜ ይታያለሁ እንዴት ሆኜ እንደዚህ ይታያለሁ ነው። ኤክስተርናሊ ተኮፍሶ የመታየት ነገር ደህነቱ ሳስቴነብል መሆን ባቋረጠበት ወቅት ከስር ድሪቶ ከላይ ነጭ ጋቢ ድሪቶ እየተቃጠለች ነው። ስለዚህ ጋቢዋንም ይዛት ሄዳለች። ሶያውን ይሄ እንደዚህ ያንን where are we የሚለው ዲፋይን የሚያረጋው በሞት አፋፍ ላይ መሆናችን ነው። እኛን ዲፋይን የሚያረጋን ከምንም ነገር በላይ ይሄ ነው ዲፋይን የሚያረጋን። የበፊቱ ለኛ ትርጉሙ ምንድነው? ከዚህ ጠርዝ ለመውጣት ከአለፈው ታሪክ የምንቀስመው ሞቲቬሽን እና ፓተርን ካለ ብቻ። ባለፈው ትውልድ የሚኩራራ ፌል ያደረገ ትውልድ ብቻ ነው። ያለፈውን ትውልድ ሳክሰስ እንደመነሻ አድርጎ የሚወስድ ነገር ግን ከዛ በላይ ለማስራት የሚፈልግ ትውልድ ግን ባለፈው ብቻ አይቆራም በራሱም ይቆራል። ኢትዮጵያ ሀገሬ መከታገሽ ኢትዮጵያ ሀገሬ መከታገሽ ለኔ መከያሽ ለልቤ መብሬ ለኔ መከያሽ ለልቤ መብሬ